አስለቀሱን እኮ እኔ ይዤ የመጣሁት ከጣሊያን ሰፈር ነው ሙነሺድ ነኝ ይላል። የጣሊያን ሰፈር ልጅ ቁርአን ሊሐፍዝ ተውሂድን ተምሮ ህዝቦችን ከሽርክ ሊያነቃ ከጫት ከዘረኝነት እንድንወጣ ልንመከር ሲገባን ከካፊር እንዳለች ኮፒ መድረኳ አወራራቸው ምናቸው እንትን ሜጀር እንትን ቮይሱ ቮካሉ እንትኑ ቢቱን ጨምረዋል። የምን ቢት የምን ቢት? አስለቀሱን እኮ እኔ ይዤ የመጣሁት ከጣሊያን ሰፈር ነው ሙነሺድ ነኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እነዚህን ሰዎች አያችሁ አይደለም? እነሱን ሰብስክራይብ አድርጋችሁ የምታጠነካክሩ ሁላችሁ የነሱ የሥራቸው ተካፋይ ናችሁ ማለት ነው። ምን ያህል በዲላ እንደሚቀልዱ እንደሚሳፈጡ ምን ያህል እስልምና ላይ እየዘመቱ እንዳሉ እየተጫወቱ እንዳሉ ሁላችንም እናውቃለን። ግን እያወቅን ውስጣችንም እያወቀ ሰብስክራይብ አድርገን እነሱን እያበረታታን ያለ ነው። እኛ ተከታታዮች ናቸው። እውነቴን ነው የምላችሁ፣ ወላሂ ነው የምላችሁ። እናንተ ባትከታተሏቸው እነዚህን ሰዎች ይቀይራሉ ማለት ነው። እናንተ ግን የባሰ ሌላ ወንጀል እንዲሰሩ ግር ብላችሁ ትሄዳላችሁ። አላህም ስለዚህ ቪዲዮ ምን እንደምል አላቅ። እኔ ቲክቶክ ከጀመርኩ 2 ዓመቴ ነው። እንደዚህ አይነት የወረደ እንደዚህ አይነት አሳፋሪ ቪዲዮ አይቼ አላቅ፣ ያውም ከማልጠብቃቸው ልጆች ማለት ነው። ባትገጸሱ እንኳን ዝም አትሉ? ወላሂ ከእናንተ እዚህ ጋር የምንጨፍር ልጆች ለዲናችንና ለኡስታዞቻችን ክብር አለን። አትሊስት በወንጀል እንኳን አትብለጡ። እንዲህ ሀዩቲን እኮ ይቅር በይን አስባላችሁኝ። እሷ እንኳን እንዴት ለኡስታዝ በክብር እንደመለሰችለት አላያችሁ? እናንተ እንኳን እኮ ቢያንስ እንኳን ትልቅ ቦታ እኮ ነው የምናያችሁ። ከመሻሄዎች ጋር ከኡስታዞች ጋር የኢስላም መድረክ ላይ እኮ ነው የምናያችሁ። ለኡስታዝ ክብር የላችሁ? ሀያ የላችሁ? ሙአዝ ደጋግመት የምትሰራው ቪዲዮ እንድንስቅ ነው በኡስታዝ ላይ እንዴ?